እመቤት አሜን በደህና ወይ አሜን ሰላም አለ አሜን ይሄን ዋንጫ አስገቢውማ ንፋስ ይመታዋል ጋራማ ኦክ ቆየኝማ እንደው እባክህን ይቺ ልጅ ተቆጣት አንተ እንዴ ዝም ብላ እንደው ጥፋቷን በስቷል እንደው እባክህን ተቆጣት ይቺ ያለማ ተቆጣት እባክህ እመቤት እንደው ልጅ ይቺ ልጅ ባትወልጃትም ልጅሽ ናት መከራሽን አይተሽ ያሳደግሻት ልጅሽ ወለድሻት ማለት ናት እና እንደው ሲስስ ይታይስኪ እንደው አንዱ መጥቶ ድረናት እኮ ራሷን ስትትችል ድረስ ብትተግሽ ምን ችግር አለ ምንድን ነው የምትይኝ እኔ መች እንደሱ አልኩ እኔ ተዛሬ ነገ ተሻሻላለች ይያልኩኝ ዝም ብላት እህል ይያወጣች ይወሰደች ነው ነው ያልኩኝ ዋ የት ነው የምትወስደው እኔ ምን አውቄ ያይና አባ ተጎታ እህል አወጣው ወሰደች ይያልሽኮ ነው ያወጣች ይወሰደች ነው ነው ያልኩኝ እኔ መየት እንደምታደርሰው አላውቅም ተዛሬ ነገ ተሻሻላለች ብል ዝም አልኩኝ እኔ ተዛሬ ነገ ተሻሻላለች ይያልኩኝ ምን ጊዜም የሰውነት የሰው ነው ባላለው ብዬ እንግዲህ የማይጠረጠር ሰው ባጠረጠሪ ጥሩ ነው አሮ እርመህ እንዲያውም ዛሬ ፍጩ አልቆብኝ ጤፍ ላበጥር ተጎታ ስገባ እታች እዚህ አጋማሽ ደርሷል ጤፉ ወርዶ ታች ደርሷል እየው እኔ በኋላ ታለቀ በኋላ ይሄ ያልሽው ነገር ውሸት ቢሆን ፈርዶብሻል ያምሬን ነው እንዴት ነው ውሸትን የሚሆን ዋ እንዴት ያለ ነገር ነው ውሸት ነው ንግግር ነው የምትናገርላት እንዴት ያለ ውሸት ነው ያ በኋላ እኔ ተነጋገርኩ አንድ ቦታ ጻፈ ያመት ይሆናል ያልሁት ባንድ ቀን ያልቃል እናቴ ዋ አይታይም ደሞ ጨለማ እንዴው ዋ አክሶ አክሶ አክሳጉድ አረስኩት እናንተ እንዳት ወደ ከበከነ ነኝ ወይ ምን አርጋችሁት ነው ምን አርክሽው አንቺ ልጅ እንንጠፍ ደሞ ወደኔ ልዞር ነው እንዴት ያለ ነገር ነው ምንድን ያርክሽው አርግዞ ዘረፋ እናንተ አርግዞ ዘረፋ እንዴው ደሞ እንዴው ሌላ ነገር ቆይ እንደው እዚህ ደረሰ ይባል ተዚህ መጀመሪያ ሲጀመር የት ነሽ ነበር እስተዛሬ ዝም ብለሽ ዛሬ እንደዚህ ልታመድ አረባከን አንተ ሰውዬ ወራክ አረባከን እንዳትገባ ወራ እናንተ ግን ምን ያረጋኝ አረባከን እንዳትገባ ተረጋጋ ምን ላክ ያመት ቀልብ ያልሁት ባንዱ ሲወድ እኔ ያምኳይ ነው ዛሬ መዳበሪ አለ ያ መዳሪት አለ ስንት ነገር አለ ሽሮ አለ በርበሬ አለ እንዴ ባንዱ እንዴ ውድ መታረቁት አረባከን አንተ ሰውዬ አረ እድል የዛሬ ስም አንተ እንዴ ባልኝ ነገር አይደለም ተገባ ምን አባት ይላል አሳብዳችሁኝ ጨርቀን ጣሁ እኔ ሳፈድኩ እንዴ ወይ ያለ ነው ወይ እንግዲህ ምሶነት ለብቄ የተባለ ብናገር አረ ሰውዬ በቃ ተገባ እሱ በክሊ እስኪ ልበልበት አረ ሳብድም ነው እንዴ አላሳብድም ነው እሺ ጀምር የነበረ እንጂ አረፍ ናውረድማ አንተ አናባል እንደው ወይ ይችላል የትዳን ነው የትዳን እኔ ወንፊት አምጪልኝ ልክያት ነው ወይ እንደው የሚሰማው ሶስ ምን ይላል አመጣሽ ምን ሆናችሁ ምን እንሆናለን ጤፍ ለወጣ እዚህ ጎታ ሰገባ እዚህ ታች ደርሶ አገኘሁት ዋ ምን ሆኖ እኔ ምን አውቃለሁ ዲበይ ጓ ምን ይበለን እኔ ምን አውቃለሁ የኔ ስሞትልሽ ምንድነው ሆነቱ ብቻ ነገርኝና ልረፍ ልገላገሉ ተቃጠሉ ነደሉ ምንድን ነው ታዚህ ስትደርስ ድረስ እ የት እንደሄደ የምታውቂው ነገር አለ ማን ነው እዚህ ያደረሰው ሲጀመር እ ወይ አሁን እኮ ይካቲት ላይ ነን እንዴት ነው ገና ሰኔ ሳያዘቀዝቅ ይካቲት ላይ ነን ከዚህ ይካቲት ላይ ነን እግዞ ምን እንብላ? አይተዋል እዚህ ደርሷል? አዋስጡ ወይኔ አረ እባክህን አንተ ሰውዬ እባክህን አረ ተው እንካ እስኪ ተጠብቁኝ በል ምን ሆነው? ጤፉ ምን ሆነው? ጤፉ እንጂ የሆነው እንደዚህ እናቴ እንደሚሆን እና እውነትም ከዚህ እዚህ ደርሷል? ደርሷል እታች ወያችን ነው ካትለይነ
يامت قلبين عند غوتا مولتشالو بيه حسابين اطفچه اغرينا ساقيه يتطط منو يغرمي ناتي منو يغرمي منو نو نو انا منو اوكي مورو كازي زي درس انت ناني من منو لنجدي هباك يا بايك بمن يبل هباك ينتياف ينتياف كازي ازي ادرسون ها اندا تيفو دفت ታርገው እናሳይ ቆይ ቆይ መጀመሪያን የለፈጩ ምጄ አውጥቻለሁ ታዲያ ደም እንዳታስቀኝ ይሄንም ይሁን ነግሪዋለሁ ነግሪዋለሁ ያሳየኛል ድፍት ታርጎት ያሳየኛል አደራ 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 ወይ ጉዲ ቆይ ምን ሆኖ ምን ብለሽ ነው ምን እለዋለሁ ሆኒ ጎታውን ይየውን የጤፍላ ወጣ ሰገማ ግማሽ አገመሽ ሆኗል ብዬ ስነግረው ሲያየው እንደዚህ ሆነ ምን ምን እለዋለሁ ما لكش؟
ገጅልሽ እ ያሪ ቻምባሪ ይጭቃ ይችን ያመት ባል ያመት ባልቻ ይችን ደሞ ስትንቀሳቀሽ ወደ ገቢያም ስትወጪ ወደ ልጅም ስትመጪ ይችን ትቀበል ባዘቦቱ ይሄን ማክፍል ይዘ ዝም ብለሽ ለክ ታረጋለሽ ትያለሽ ሀ ትያለሽ እንዴት አባር ይያርሱ ህለኔ ዘንድ ደሞ ምን ችግራል ዋ እና አባራሰ ነው እንዴ ያይኔ አባሱ ባሉ ጋር ከርቀት ቆይቻት ቀደም ጤፍ ደገዛ ነው መሰለኝ ቅንባዋን ይዛ አራራ አይ ላካኔ ብቻ አይደለም የተቸገርኩኝ ቢገኝ እንዴውም ከእናንተ ትንሻለልኩ መስሎኝ ካነሳችሁ ነው ጋመጣችሁ ሰዱላችሁ ነበር ሮ ምርጥ ጣቦት በገገዛልሻለሁ በቃ ያን ተከባክሪያል ያቺ በቃ ይሄን ጀግና እንደምን ላርግ አስኪ ግሪ አረ ዱገሪ ዲከይ ግንባሪ ሸረ ቶ ምን ግንባሪ ሳንብይ በገዝች በገዝች አንድኛ ነዘው ሽማግሌ ለተከስ ተቀልልኝ አንተ አርሎ በቃ ታክሽ ዝም ብለሽ አንድ ሁለት ወር ታግሽኝ ያንስ ከዛውን የሚመጣልኛል ያሽጭ በገዛልሻለሁ አንድ ሁለት ወር ታብይ ከዛ በኋላ አገባሻለሁ በቃ ካንቺ ውጭ ወደ ውጭ ትገቢ መሸኙ ከሽማግሌ በሽ ያው በይ በይ የሚመጣል የሚመጣ እንግዳ ሰላለ እንዳትይውሱ መቀኛ ያብይ ነው ማለት ይሉ ስትቀቢ ደግሞ አትቆጥቢ እንዳትቆጥቢ ይገዛልሻል ግማሹን ላንድ ቀርዝ ግማሽ ላንድ ቤት ግማሽ ላንድ ይሻላል ለግር ግማሽ ለዚህ ግማሽ አለቀ መጠየቅ ብቻ በይሽ ሾልኬ ነው ወጣለህ በይ ቻው እራ እንዳንተስ ይሄን ገው ሆክ ሆክ አይሽ አይሽ መደነቂያ አይሽ አይሽ እንደው ጎታ እንትን ላለው ፈትሻለው ምስጥ እንዳይበለው አይጥ እንዳይቀደው ብዬ ስገባ ጎታ ጎሉ አገኘሁት እንደው ሌባ መጥቶ ይወሰደው ምን ይሁን አላውቅም እንደው በዚያ አይ ይሄን በልጃሽ ትደፍቼ እንደው ቸገረን ብላል ትበደር ሀዳ ነው እንጂ የሚሆን እንግዲህ ነው እንጂ የሚሆን ሰው እንግዲህ ከቤት አይዩን እኮ ነው እንጂ የሚያረጋው ምን አንዱ አፊን በቆረጠው አደራሽ እንደው በልጄ መሃል ደንፍቼ ደንፍቼ እሷም ተሰቃየች ልትበደር ሄደች ማለት ነው አክ እንግዲህ ምን ታርክ ሲጨንቃት ቢጨንቃት ነው አረ ምንም ችግር የለውም እኮ እኔ ዘመዳችሁ አይደለሁ ዋ ከኔ ላይ ለማለት ነው ማሪ ለምን እንደው አሳቀፈ አንቺ ማን እንደሆነ አልጨለም እንደው ልጅ አረ ምን ችግር አለው አረ ይቸግርም አለ እኮ እንደው ልጅን አሳቀፈት ብዬ ነው እንጂ እንደው እንዲህ ችግር የለውም በይ በይ አረ ያን ያልስ እንደው አደራን ዋ ለምን ችሎ አለ ነው አለም ነው ስቲኒሉስ ሉሰዶስ አራ አታዩማ እኔ ሊያዝዋክ ወይኔ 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 እንመለው እንማጠጥ ለካ እየተመካከርሽ ነው እንትማጠጭ እየተመካከርሽ ነው ለካ እኔን የምታሳብጂ አራ ተረጋጋ ምን ሆነ ነው ያጅ ተፈኝተ ያስሽ ይሄ ምንድነው የማጤፍ ነው የተፈኝ ወፍጮ አልቆብ ይላስፈጭ ላስፈጭ የትም ተስፈጭ አይደለ እና አባጃን ይወፍጮ ፈደንም ይቀርበኝ መጥቻሻለሁ እዚያ አባጣሽ ፈርቦብሻል ሩክ ንሽ እኔ ያለ አረ ተየው ተየው ማሚ ቀመስ ነገር ስጮ ዝም ብለህ ቻንዳው ሩክ ትተቀለደ እንዴት ተቀለደ? ተው። እሂ
ايني يابا فابيت ابا بيتون لكش ودا ودي انداتج اني زي ابا جانو فجو حجه لا ياتو دم ورفانو ولا انداتش ودي هك ما سنجهل هل بلا هل بلا يتعلمك ها ما هستي ما نا راك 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 يتعلمك نا راك تو و ما باري مالتا راك يما باكر هي بيبلا بك يواطاتال دينا برتشط والج سيت بك دمو مغزات ورو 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 راك راك ካለው ከነብ ያዳቁ ካልኖሩ ይሄን ነው አጫ ስማኝማ እንት አበናም እና ምን ሆኖ አበናም ምን ይሆናሉ ይልህማ ወፍጮ ቤት ብሎ ሂዷል ከዛሬ የተሻለ አጋጣሚ መቼም ማናገኝ አሁን ቶሎ በእና እንሂድ ማውጣው እና እናውጣ ጤፉን ጤፉን እሺ ቶሎ በእና ከራፍ ጤፉን ቶሎ በል እስቲ ምን ብለ ያገኘው ማደብር ያለ ይሄ ማደብር ይበቃል ይበቃል እሱ ይበቃል ታለ ጥሩ ነውናማ ሱን ታለም ታለ ጥሩ ነውናማ በይ ይሄን አጋጣሚማ ተዛሬ የተሻለ ነገር አናገኝ ቶሎ በል ቶሎ በል ቶሎ በል ግባ ናማ ናማ አንቺ ሰውዬው የለም ብለሻል ሽመል እንኳን ሳልይዝ ካለኔ ለራስ ያልፈራናስ ነው ግባማ ቶሎ ግባማ ናማ ና ና እሺ ይሄ ነው ጎታው ዋ ከዚህ ነው እስካሁን ስታመጪ ነበር ተዘግዝቀሽ ተዘግዝቀሽ እኔ ልዘግዘቅ እኔ ክምብል ልበልልሽ ለምንድን ያ ያምድን ይሄ በቆሎ እና ከሱ ይሰራለህ ተውማ የጎታው ነው ማይታወቃል እሺ እንቺ እሺ ያት ይልኛል ይርክ ወይ ተከረም ምን ያለ ልጅላችሁ ነው ይተው ያገርኩ ይተው ቻቻቻቻቻ እንኳን ጠላቴን አወቅኩት እንኳን ሌባዬን አወቅኩት ለመላቀቃትም ዛሬ አንቺ ሰራሽልኝ አንቺ ወግ ደርሶኛል ልጅ ወልጃለሁ ብዬ አባት አለኝ ብለሽ ወደዚያች ቤት እንዳትመጭሽ በቃ ባንድ ጎታ አድርሬሻለሁ ሁለተኛ እንዳትደርሽ ወደኔ ይሄ ጎታ ያን ህል ባላገኘው በግን ይሻላል ወይ ወይ የበጊ ወይ የስጦታ ምን ነው በቀረብ ምን ነው በቀረብ አንቺ አባት ያረ በግን ይዞተኝ አይበጊ አያገራም አራይተው አራይታው ሌላ ሰው የሚደርስ ነው አይክፉሶ ከከከና ና ና ና አንድ አንድ ነገርስ ብትሆን ና አረከረከ እንዲ ነው እንጂ ዋ ደሞ በግ መቼ ገስተ ነው ዶቂያቱን ጤፉን የጥልሽ መጣሽ አረ ወረፈው ነገማ ይደርሰኝ እንደማ ታፈጫውለው አለኝ ዝም ብዬ ተሰው አሁን ተገትረሽ ሆነሽ እኔ እንዴት ላርግ እንግዲህ ወረፈው ሲበዛው ይውልሽ ያይናባ ተዚህ በኋላ ያይናባ ይሄን በራፍ እንዳትደቀድቀው ቤቴ እንዳትደቀድቀው እንዴት በቃ ድርያታለሁ ዋ እንዴት ድርያታለሁ ማለት ለኔ ለና ተሰተ መከረ ይውልሽ እንጤፍ ያጓዘች እኮ ተመልሰው እሱ ባለውን ይዛ መጣ ሊወስዱ ሲሉ እኮ ያስዋቸው እጅ ተፈንጅ ተሱ ባለው ጋር እዚያ እየወሰደች ታጠራቅምልኛለች ለካ እንዴት ልጁ ነው የማይጠፋ ነገርም ልጁ ነው እና አንድ ጎታ ጠፊ ይጥፋ እና ልጁ ነው የማይጠፋ ይል ተመክራ በስራት ቤት ተቀመጥ እንጂ እኔ መቼ አጠፋማሁ አንድ ጎታ ጠፊ እንዴት ይጠፋል እስኪ እንዴ አንቺ ፍረጁ እስኪ እንዴ ያመት ቀለም እንዴ ተወስዶ እንዴ ለማን ሞመን ይሰጣል ወግለ እንቀበል ነው ያ ወ
ለወዳጅ ዘመዶቻችሁም ሼር አድርጉ አስተላልፉ ይዝናኑ ይማሩ።